ومن أحسن قولا ممن دعا إلى الله وعمل صالحا وقال إنني من المسلمين. يا معنى دعاء سلك የሰው ራሃ ሰው ራበኝ አለኝ ሰሞኑ የሆነ ሰው እናንተስ ግን በእርግጥ ሰው ርቧችሁ ያቃል ከውጭ አገር መጣችሁ ሰው ዚያራ እዚህም እዚያም ዘመድና ጓደኛ ቤት ስትሄዱ ሁሉ ሰው ቢዚ ሆኖባችሁ ብቻችሁን የቀራችሁበት አጋጣሚ የለም እቤት ታማችሁ ተኝታችሁ በራችሁን ከፍቶ ገብቶ የሚጠይቃችሁ ሰው ናፍቋችሁ በር በርሆ ስታዩ ይዋላችሁ ያደራችሁበት ቀንስ የለም የሆነ ሐሳብ አስጨንቆ ይዟችሁ የምታማክሩትና ቁጭ ብሎ የሚያዳምጣችሁ ሰው አብዝታችሁ ያሰባችሁበትስ ጊዜ የለም ላግኝህ ያላችሁት የድሮ ጓደኛ ቆይሽ ወይ ዛሬ ነገ እንዳለ ሲቀጥራችሁ ዛሬ ስንት ቀን ነው ሰውን አፍቋችሁ ረጅም ወሬ ለማውራት ጓጉታችሁ የሆነ ሰው ጋር ስልክ ደውላችሁ ቆይ አንዴ ብሎ ዘግቶ ስትጠብቁ በዚያው የውሃ ሽታ ይሆነባችሁ ጊዜ ለምን እስቲ ይቅለለኝ ብላችሁ መተንፈስ አስባችሁ ሁኔታችሁን አስተውሉ ምን ሆነ ነው ብሎ የሚጠይቅ ወዳጅስ አላጣችሁ በስደት ዓለም ሆናችሁ የአገር ቤት ሰው ለአይን እንኳን የተራባችሁበትስ ጊዜ የለም እንዴ በብቸኝነት ባዶነት ድካምና ተስፋ የመቁረጥ ስሜት የተወረራችሁበትስ ጊዜ የለም እንዴ አላህ ሱብሃነሁ ወተዓላ የሰው ልጅ ምድር ላይ ብቻውን እንዲኖር አላደረገው ያለ ሰው ኑሮ የሚከብደው ማህበራዊ እንስሳ አድርጎ ፈጠረው ሰው ብቻውን አንድ ነው ከሰው ጋር ሲሆን ግን ብዙ ነው የቱን ያህል ብቸኝነትን ብንለምደው የሆነ ቀን ላይ ሰው ይናፍቀናል እንደ ምግብ ሁሉ ይረበናል እንደ ውሃ ይጠማናል የሰው ጨዋታ ወጉ ቀልዱ ቁም ነገሩ ምክሩ ሐሳቡ ሙግቱ ክርክሩ ይናፍቃል አይደል እንዴ ጓዴ ሰው ዱንያ ላይ ሲኖር በችግር የተከበበ በሐዘንም የታጀበ ነው ለዚህ ሆኖ መሰለኝ የአላህ ነቢይ ሰዎችን አብሽሩ ማለት የሚያበዙት ማጽናናትን የሚወዱት አርሳቸው እኮ ናቸው በመስጊድ ውስጥ የወር ያህል ኢዕቲካፍ ከመቀመጥ ያንደን ሰው ጉዳይ ለመፈጸም መረሯጥን እመርጣለሁ ያሉት እርሳቸው እኮ ናቸው ከትንሽ ከትልቁ ከህፃናትና በእድሜ ከገፉት ጋር ጊዜ ወስደው ያወቁት ከአገልጋያቸውም ሆነ ከተከበሩ ሰዎች ጋር ቁጭ ብሎ የተመገቡት እርሳቸው ከሰው ሲያወሩ በሙሉ ፊት ነው ሀጃ ሲያዳምጡ ብለው በሙሉ ልብ ነው ሲያማክሩ ከቀልባቸው ከምር ነው የሰውን ችግር እያዩ እንዳላዩ ሆኖ ማለፍ ድርቀት ነው የሰውን ብሶት አለማዳመጥ እዝነት ማጣት ነው ሰውን መናቅ ክፋት ነው ሰውን እየለዩ ማናገር እየመረጡ ስልክ ማንሳት ኩራት ነው አበድረኝ ቸግሮኛል ላለ ሰው አለማበደር ጭካኔ ነው በመስጠት ማገዝ ቢያቅተን በማበደር እንኳ እናግዘው እስቲ ሐሳብን አለማስጨርስ ትንሽነት ነው ኢስላም ለሰው ልጅ ትኩረት ስጡ ይላል
በውስጥ እንኳን መጥቶ አሰላሙ አለይኩም ላለ ሰው መመለስ ግድ ነው ብዬ አስባለሁ። ጌታዬ ወይ የሆኑ ባህሪዎችን ሁሉ ታጎናጽፈኝ ዘንድ እመንኩ። ዘመኑ ሰውን አፋቂ ደጋጎች ሰውን የተራቡበት ዘመን ነው። ከሸይኹ አጠገብ ደረሳ የለም፣ ከዓሊሙ ጎን አዳማጭ አታይም። ዘመኑ ግለኝነት የበዛበት ሁሉም ሰው ነፍሲ ነፍሲ የሚልበት ሆኗል። አንዳንዴ ሁኔታዎችን ሳስተውል ቂያማ የቆመች ሁሉ ይመስለኛል። ሰው ከሰው የሚሸሽበት ዘመን በዚያ ቀን ሰው ከወንድሙ ከእናት አባቱ ከሚስቱ ከልጆቹ ይሸሻል። ሁሉም በራሱ ጉዳይ ቢዚ ይሆናል። يوم يفر المرء من أخيه وأمه وأبيه تاريا هني تاكشن كاكي عماك بمن تلي ملك عمل كانو دادو عارة هو قنان نتشاكاك بمحمد سيد